ሰላም ሰላም፣ የሳምሪ ቤተሰቦች እንደምናችሁ፣ ሰላማችሁ በያላችሁበት ብዝት ይበለልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ፣ ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ እንደተለመደው አይለየኝ እላለሁ። በተረፈ ዛሬ በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። በጣም ይጠቅማችኋል። በጣም ለፀጉራችሁ እድገት በጣም ቆንጆ ነው። አንድ እስከ አንድ ወር ብቻ ነው የምትጠቀሙት። በአንድ ወር ውስጥ ምን የመሰለ ለውጥ ለፀጉራችሁ ዋው የሆነ ለውጥ ታገኙበታላችሁ። ለማመን የሚከብድ ለውጥ ነው። እኔ ከዚህ በፊት ተጠቅሜው ነበረ። በፊት ማለት ነው ከአመት በፊት ተጠቅሜው ነበረ። በጣም ቆንጆ ነው በጣም። ስለዚህ ምን ምን እንደሆነ እነግራችኋለሁ። ከኔ ጋር ሁኑ። እንግዲህ ዛሬ የምሰራላችሁ የብርቱካን ቫይታሚን ሲ። ብርቱካን ብዙ ጊዜ ለብዙ ነገር ይጠቅመናል፣ ለጉንፋን፣ ለቫይታሚን ቫይታሚን ሲ ነው። ኦልሬዲ መድኃኒት ራሱ ይቀመማል ቫይታሚን ሲ። ብዙ ቫይታሚኖች የአጥንት ለጥንካሬ ለብዙ ነገር ብርቱካን ያው ይሰራል። ታውቃላችሁ ቫይታሚን ሲ እንደሆነ ማንኛውም ሰው ያውቀዋል፣ ላስረዳችሁም አያስፈልግም። ዝንጅብል ያስፈልገናል። ዝንጅብል በጣም ቆንጆ ነው፣ ለጤና በጣም ቆንጆ ነው። ፓወርፉል የሆነ ብዙ ጥቅሞች አሉት። አንደኛ ነገር ወደ ፀጉር ከመጣን ለፀጉራችን የደም ዝውውር ይጠቅመናል፣ ፎረፎር ያጠፋልናል። በጣም ቆንጆ ነው። ፀጉር ያጸዳል። ጽድት ያለ በቃ ጥርት ያለ ቆዳ እንዲኖረን እና ከስር መሰረቱ ፀጉራችን ጤነኛ ሆኖ እንዲያድግ ይረዳናል ማለት ነው። እዚህ ጋር ኦሊቫ ኦይል አዘጋጅቻለሁ። ማንኛውንም ቅባት መጠቀም ትችላላችሁ፣ ግን ኦሊቫ ኦይል በጣም ቆንጆ ነው። አንደኛ ነገር ራሱን የቻለ የወይራ ዘይት በአማርኛ ማለት ነው። የወይራ ዘይት ራሱን የቻለ ፀጉርን በማሳደግ የታወቀ ነው ማለት ነው። በጣም ቆንጆ ነው። ኦሪጂናሉን ካገኛችሁ ተጠቀሙ። እዚህ ጋር ኮኮናት አዘጋጅቻለሁ። ማንኛውንም ቅባት መጠቀም ትችላላችሁ፣ የፈለጋችሁትን ማለት ነው። እናንተ የሚስማማችሁን ቅባት መጠቀም ትችላላችሁ። እኔ ግን ኮኮናት በጣም ቆንጆ ነው። የሚገርማችሁ ነገር ኮኮናት ለብቻው ራሱ ብትቀቡት ፀጉር በጣም በጣም ያሳድጋል፣ ያለሰልሳል። በቃ ሳታስቡ ፀጉራችሁ እየረዘመ እየረዘመ ይመጣል ማለት ነው። በጣም ቆንጆ ነው። እዚህ ጋር ባዶ ብልቃጥ አዘጋጅቻለሁ፣ ስጨርስ የምጨምርበትን እና በቃ አሁን ይሄንን አዘጋጃለሁ። ከኔ ጋር አሁኑ ይሄ አለኝ። ይሄ ያው ኦልሬዲ የምፈጭበት ነው ማለት ነው። እኔ የምፈልገው ላስረዳችሁ የምፈልገው ይሄኛው ብርቱካን ጁሱን ሳይሆን የምፈልገው ይሄኛው የምታዩትን ከለር ብቻ። አንዳንድ ሰዎች ልጣጩን ልጠውት በስኪል ልጠውት ይጠቀሙታል፣ እንደዛም ይቻላል፣ ችግር የለውም። እኔ ግን የምፈልገው ሜን ፖይንቱ ይሄኛውን ብቻ ይሄኛውን በቃ በመቦረሻ እቦረሻውና ይሄኛውን ነው የምፈልገው። ምክንያቱም ይሄ ይኸውላችሁ እንደዚህ ራሱ ስትነኩት በጣም ውሃ አለው፣ ወዝ አለው፣ የሚያቃጥል ፓወርፉል የሆነ ቫይታሚን ሲ አለው ማለት ነው እዚህ ላይ። ኦኬ የምፈልገው ይሄኛውን ከለሩን ብቻ ልጣጩን ነው የምፈልገው፣ የውስጡን አልፈልገውም ማለት ነው። እናንተ እንድትጠቀሙት እንድታውቁ ማለት ነው። ኦኬ አሁን አዘጋጀዋለሁ። ከኔ ጋር ሁኑ። ይሄኛውን ያው ቆርጬዋለሁ። የምፈልገው ትንሽዬ ነው ማለት ነው። ለራሴ ብቻ ነው የምሰራው፣ ብዙ አልፈልግም። ይሄንን እልጠዋለሁ። መጀመሪያ እልጠውና ልጣጩ ያው ጥቅም የለውም፣ የምንፈልገው የውስጡ ነው ማለት ነው። የሚገርማችሁ ነገር እንደነዚህ አይነቶች ቅባት ስትሰሩ በብዛት አትስሩ፣ በትንሽ ትንሹ ስሩት። ኦኬ በትንሽ ትንሹ ስትሰሩ ስትጠቀሙም አትሰለችው። ሁለተኛ ነገር ቶሎ ሲያልቀባችሁ ቀይራችሁ ሌላ ነገር የመስራት ቻንሱ አላችሁ ማለት ነው። ሳይሰለቻችሁ ትጠቀማላችሁ። ስለዚህ በጣም አብዝታችሁ አንደኛ በቃ ልስራ ብላችሁ አታብዙ። በትንሹ እየሰራችሁ መጠቀም ነው በቃ። በየአይነቱ እንደዚህ ማስተምራችሁ ሁሉ ከእያንዳንዱ በትንሹ እየሰራችሁ መጠቀም ትችላላችሁ ማለት ነው። አሁን ይሄንን እዚህ ላይ ስቀዋለሁ። መፈጨት አለበት። ይሄኛው በጣም ነው የሚፈጭልኝ። ይሄ በማሽንም መፍጨት ትችላላችሁ እንደ ፍላጎታችሁ። እኔ ማሽን አለኝ ግን አልጠቀምበትም፣ ምክንያቱም ሌላ ለፀጉር የፀጉር ነገሮችን የምፈጭበት ማሽን እስከምገዛ
በዚህ ተቀማለው። ሌላው የምግብ ማሽን የጁስ ማሽኖችን ለጸጉር መጠቀም ስላልፈለኩኝ ነው። ስለመገዛ እንደዚህ በዚህ ተቀማለው። የሌላችሁ አሁን ኢትዮጵያ ያላችሁ ይሄንን ግዙትና በዚህ በቃ ሲምፕል ሜትድ ነው። ይፈጫል፣ እኩል ነው፣ እንደውም ከማሽን የበለጠ ነው የሚፈጨው። በጣም አሪፍ ነው። ኦኬ አያችሁ። እንደዚህ አድርገን እንፈጫውና የምንፈልገውን ፓርት እንወስዳለን ማለት ነው። ተመልሼ ማጮቻችን ይኸው ፍጭት አድርጌዋለሁ የምፈልገውን ያህል። አሁን ደግሞ ይሄኛውን ብርቱካኑን እቦርሸዋለሁ ማለት ነው። በፈልገው ልጣጩ ነው እንጂ እንትኑን አልፈልግም። እኔ ብርቱካኑን አልፈልግም፣ የምፈልገው የላችሁ ይሄኛውን ነው ማለት ነው፣ ልጣጩን ብቻ። ኦኬ። በጣም ጸጉር ያሳድጋል። አንድ ወር ብቻ መጠቀም ነው። በነገራችን ላይ ብዙ ጊዜ አንድ ወር ተጠቀሙ፣ ለሁለት ሳምንት ተጠቀሙ ተብሎ ሲያስተምሯችሁ በሁለት ሳምንት ውስጥ ለምሳሌ ለውጡን ታገኛላችሁ፣ ግን ከዛ ባሻገር አልፎ አልፎ መጠቀም ነው። በቃ አንድ ወር ተጠቅማችሁ መተው የለባችሁም። በተመቻችሁ ባገኛችሁበት ሰዓት መጠቀም ነው ማለት ነው። ኦኬ። አሁን ይሄንን አንድ ወር ብቻ ነው የምትቀቡት። የሚገርማችሁ ነገር በአንድ ወር ውስጥ የሚገርም ለውጥ ነው የምታገኙ። ጸጉር በጣም ያሳድጋል። ቫይታሚን ሲ ነው። ፎረፈር የሚባል የለውም። ጸጉር ከስር መሰረቱ ጠንካራና ያማረ ወፍራም ጸጉር ሆኖ ይወጣል ማለት ነው። እንደዚህ ከፊት ለፊት ስብርብር ያለባችሁ ሰዎች በጣም ቆንጆ ነው። ኦኬ። ስለዚህ ልጨርሰውና አሳያችኋለሁ። እንዴት እንደሆነ እኔ የምፈልገው ያው ልጣጩን ብቻ ነው። ይሄኛውን ነው፣ ሌላውን ፓርት አልፈልግም። ኦኬ። የምትፈልጉ እንዳለ ሙሉ በሙሉ ልጣችሁ መጠቀም ትችላላችሁ፣ የምትፈልጉ ማለት ነው። እኔ ግን የምፈልገው ዋናውን ነው። ቅባቱ የቱ ጋር ነው ያለው የሚለውን በማየት ነው። ቫይታሚን ሲ ልጣጭ በጣም ጠቃሚ ነው። ብዙ መድኃኒቶች ይሰራሉ ከብርቱካን ታውቃላችሁ። ከዚህ ከልጣጩ ራሱ ብዙ ነገሮች፣ የፀጉር ሻምፖ፣ የፀጉር ኮንዲሽነር፣ ለፀጉር ቫይታሚኖች በጣም ይሰራሉ ከዚህ ማለት ነው። ኦኬ። ይሁን በቃ ተመልሼ እመጣለሁ። ይሄንን እንደዚህ እያደረግኩት አቦን አራግፈዋለሁ ማለት ነው። ኦኬ። አያችሁ፣ የምፈልገው እንደዚህ በማራገፍ ነው። ከኔ ጋር አድማጮቻችን እንግዲህ ይኸው ፍጭት አድርጌዋለሁ። ይበቃኛል ማለት ነው። እኔ በትንሹ ነው የምሰራው ብያቸዋለሁ። ለራሴ ስለሆነ እንግዲህ ይሄንን ይኸው ሰርቼዋለሁ። እዚህ ላይ ጨምሬ እንጨምርና እዚህ ላይ እንጨምራለን። አድማጮቻችን እንግዲህ ይኸው አዘጋጅቼዋለሁ። አሁን ይሄንን ሲጠቀመጥ ይሄ ስቲ ክዳኑ ነው፣ እዚህ ውስጥ ጨምሬዋለሁ የምፈልገውን ነገር። ይሄን የወይራ ዘይቱን እጨምራለሁ ማለት ነው። መጠናችሁ ለራሳችሁ የሚጠቅማችሁን ያህል መስራት ትችላላችሁ። እኔ ይሄንን ይሄ በጣም ቆንጆ ነው። ለፀጉር ያሳድጋል፣ ያለሰልሳል። በጣም በፀጉር በጣም በማሳደግ ኮኮናት ቅባት በጣም የታወቀ ነው። ሲጀመር ይሄንን እጨምርበታለሁ ማለት ነው። ኦኬ። የምትፈልጉትን ያህል ተጠቀሙ። በጣም አሪፍ ነው። አሁን ይሄንን እዚህ ጋር ውሃ ጥጃለሁ ሬዲ ውሃ ጥጄዋለሁ። እሳት ላይ እናፈለዋለን ማለት ነው። ከኔ ጋር ሆነ አያችሁ አይደል? ይሄንን እዚህ ላይ ጥጄው እዚህ ውስጥ ጨምሬዋለሁ። ኦኬ። በቃ ምንም አይነት ሳይድ ኢፌክት የለውም። እንደዚህ ተከድኖ እሳት ላይ ከማንተክተክ እንደዚህ ሲከደን በውሃ እንፋሎት ብቻ የራሱን ቅባት ስናወጣ በጣም በጣም ጥቅም አለው፣ ትልቅ ጥቅም አለው።
ምንም ሳይቃጠል ኦሪጂናሉን ቅባት እናገኛለን ማለት ነው ከዚህኛው። ስለዚህ እስከ አንድ ወር ተጠቀሙ። በተመቻችሁ ቀን መቀባት ትችላላችሁ። ተቀብታችሁ ስራ መሄድ ትችላላችሁ። ቤት ውስጥ እየሰራችሁ መጠቀም ትችላላችሁ። ምንም አይነት ሳይድ ኢፌክት የለውም። ሽታ የለውም። ሽታ የሚባል ነገር የለውም። ኦሪጂናል ቅባት ነው ማለት ነው። አሁን ይሄንን ቅባት እንግዛ ብትሉ በውድ ዋጋ ነው፣ አታገኙም። የሚገርማችሁ ነገር ኦኬ፣ አታገኙም። በጣም ውድ ነው። ፋርማሲ ራሱ ብጠይቁ በጣም ውድ ነው። ለምን? እቤታችን ሰርተን መጠቀም እንችላለን ማለት ነው። ስለዚህ በአንድ ወር ውስጥ ያማረ የረዘመ ከስር ወፍራም የሆነ ምንም የተሰባበረ ጸጉር እንዳይኖረን ይረዳናል። ጥርት ያለ ጸጉር እንዲኖረን ስለሚጠቅመን እንግዲህ ይሄንን ውሃው እየፈላ ነው ኦልሬዲ። ይሄንን ሰርታችሁ ተጠቀሙ። ውጤቱን እንግዲህ ኮመንት ላይ ታስቀምጡልኝ ያላችሁ ከኔ ጋር ሆኑ። አድማጮቻችን እንግዲህ ይኸው አውጥቼው ከእሳቱ ላይ ከብረት ድስት ውስጥ አውጥቼው ይሄን ሆኖ ወጥቶልናል። አያችሁ ቅባቱ እንዴት እንደተንጣለለ ለብቻው እዩት። በጣም አሪፍ ነው የሆነልን። በጣም አያችሁ ለብቻው ተፋው። በቃ በጣም አሪፍ ነው። አሁን አጠለዋለሁ ማለት ነው። እዚህ ብርጭቆ ላይ ላጥለው እና መልሼ እቃ ላይ ጨምረዋለሁ። ችግር የለውም። ኦኬ በጣም አሪፍ ቅባት ነው የወጣልኝ። በጣም ቆንጆ ከጠበቅኩት በላይ ማለት ነው። አያችሁ ንጹህ ቅባት እንግዲህ የብርቱካን ይሄ ቫይታሚን ሲ በጣም ቆንጆ ነው። የሚገርማችሁ ነገር ጸጉር እንዲያድግ ቫይታሚን የሚሸጥ ቫይታሚን አለ፣ የሚዋጥ ማለት ነው። ፋርማሲ ይሸጣል። እዚህ እቤት የምንሰራው ይሄ ይበልጠዋል ከሱ። በብዙ ኬሚካል ስለሆነ እነሱ የሚሰሩት መድኃኒት፣ ያው ብዙ ነገሮች ተጨምረውበት ነው የሚሰራው። ይሄ ግን ንጹህ በቃ አያች ተፍቶታል። ምንም አይነት እንትን የለውም፣ ቅባት የለውም ማለት ነው። አሁን ይሄንን እቀባዋለሁ። ኦኬ ይሄንን ቅባት አሁን አያችሁ፣ በጣም ቆንጆ ቅባት ነው። እዚህ ላይ ጨምረውና አስቀምጠዋለሁ። በፈለኩ ጊዜ ቀን በቀን እጠቀመዋለሁ ማለት ነው። ለአንድ ወር ያህል እጠቀመዋለሁ። በቂ ነው። ውስጥ ውስጡን ነው የምትቀቡት። ይሄ ውስጥ ውስጡን ብቻ ነው የምንቀባው ማለት ነው። በጣም ቆንጆ ነው። ማያች በጣም ቆንጆ ነው የወጣው። ከለሩ ራሱ በቃ ብርቱካን ነው የሚመስለው። ኦሪጂናል ቅባት ነው ማለት ነው። በጣም ቆንጆ ነው። ሽታ የሚባል የለውም። የሚገርማችሁ ነገር አይ ጸጉር በጣም ሻይኒ ያደርጋል። በቃ ጸጉራችሁ እንደ ፀሐይ እንዲያበራ ነው የሚያደርገው። ሴት ልጅ ደግሞ ጸጉሯ አመዳም ሲሆን ውበት የለውም። የተፈጥሮ ጸጉር ማንጸባረቅ አለበት፣ የራሱ የሆነ ከለሩን ማሳወቅ አለበት። የኢትዮጵያ የኛ ያበሾች የፈዘዘ ነው ከለራችን፣ አመድ ነው የሚመስለው የኛ ጸጉር ማለት ነው። አያችሁ በቃ ሁሉንም ቦታ መቀባት ትችላላችሁ፣ ግን በብዛት ውስጥ ውስጡ ስትቀቡት በጣም ጥቅም አለው። ምክንያቱም የውጭው ፀጉር ይዳረሳል፣ ምንም አያሳስብም። ይሄ እዚህ ጋር መቀባት ነው። በጣም ቆንጆ ነው። በጣም አሪፍ ነው። ሰርታችሁ ቤታችሁ ውስጥ ተጠቀሙ። ለውጡን ታገኙበታላችሁ። አንድ ወር ተጠቀሙ። በአንድ ወር ውስጥ ፀጉራችሁ እንዴት እንደሚያምር እራሳችሁ ትናገራላችሁ። በጣም ቆንጆ ነው። እኔ ወድጄዋለሁ። እኔ ይህንን ሁለተኛ ጊዜ ስሰራው፣ ምክንያቱም ከዚህ በፊት ከአመት በፊት ሰርቼው ተጠቅሜው ነበረ። በጣም ቆንጆ ነው። ይኸው አያችሁ። በቃ ሽታ የሚባል ምንም የለውም፣ ምንም ነገር። በጣም ቆንጆ ነው። እንግዲህ አድማጮቼ እንግዲህ ውዴ ሳምሪ ቤተሰቦች፣ እህቶቼ፣ በተለይ እህቶቼ ኢትዮጵያም ስለምታገኙ ቤታችሁ ሞልቷል።
ይህን ነገር ሰርታችሁ ተጠቀሙ። እንግዲህ ሰብስክራይብ አድርጉ፣ አበረታቱኝ። ወደኋላ መመለስ የለም። ቤተሰብ መሆን የምትፈልጉ ካላችሁ ሰብስክራይብ በማድረግ ቤተሰብ የሆኑ ሌሎቻችሁ ደግሞ ሼር፣ ላይክ፣ ኮመንታችሁ እንዳይለየኝ እላለሁ። እዚህ ጋር ፊት ለፊት በጣም ቀቦት የተሰባበረ ፀጉር ካለ ከስር ፎረፎር በጣም ያጠፋል። ሁለተኛ ነገር ፎረፎር ዝንጅብሉ ስላለበት ያው ፎረፎር እንትን ይላል። ጣጣ ላበዛባችሁም እንግዲህ ያው በመጠኑ በዚህ ቪዲዮ እንደምትደሰቱ እንደምትማሩበትም እርግጠኛ ነኝ። በአዲስ ቪዲዮ እስከምንገናኝ ባይ